አባቱ ኢቫን ፊላሮቶቪች ባቢቼቭ በሩሲያ 25ኛው ካዛን ድራጎን ክፍለ ጦር ውስጥ መቶ አለቃ ነበረ። ኢቫን ባቢቼቭ የሩሲያ የልዑካን ቡድን ወደ ኢትዮጵያ በመጣ ጊዜ ነበር ቡድኑን አጅቦ የመጣው። በኢትዮጵያ በአጼ ምንሊክ ቤተ-መንግሥት ከፍተኛ ቦታ ከነበረው ሌላው ሩሲያዊው የጦር መኮንን ኒኮላይ ሊኖታየቭ ጋር ተገናኘ። በሩሲያ ኢምባሲ የሥራ ኃላፊነት ተሰጥቶት የመጣው ኢቫን ባቢቼቭ በኢምባሲው ከነበረው የሥራ ኃላፊነት ይልቅ ቀልቡ በሌላ ጉዳይ በመያዙ ስራውን ዘነጋው። ወዳጁና ያገሩ ልጅ ተከትሎ ወደ ሩዶልፍ ሃይቅም ተጓዘ። ይህ ከውትድርና እዚያ ፈነገጠ ተግባሩ ግን በአገሩ መንግስት የተወደዳል ነበር። በዚህም ምክንያት ኢቫን ባቢቼቭ ስለ ሁኔታው እንዲያስረዳ ወደ ሩሲያ ተጠራ። ኢቫን ባቢቼቭ ግን አገሩ ሩሲያ ያደረገችለትን ጥሪ ሳይቀበል ቀረ። ጥሪውን ሳይቀበል በመቅረቱም በይፋ ከውትድርና አገልግሎት እንዲሰናበት ተደረገ። ኢቫን ከአገሩ የውትድርና አገልግሎት ከተሰናበተ በኋላ ኑሮውን በቋሚነት በኢትዮጵያ አደረገ። አገባ፣ ወለደ። የኢቫን ባቢቼቭ ባለቤት ወይዘሮ ተካበች ወልደ ጸዲቅ ትባላለች። ወይዘሮ ተካበችና ኢቫን በትዳር 5 ልጆችን አፍርተዋል። 2 ወንዶችና 3 ሴቶች ልጆች። የኢቫን ልጆች ባለ 2 ስሞች ናቸው። አንድ የኢትዮጵያ፣ አንድ ደግሞ የሩሲያ። ማሩሲያ፣ አጸደ ማርያም፣ ሶኒያ፣ ሐረገ ወይን፣ ኤሊያና፣ ሄለን፣ ቪክቶርና ሚካኤል ሚሻ ይባላሉ። ከነዚያ 5 ልጆች መካከል ይህ ጽሑፍ በሚሻ ባቢቼቭ ታሪክ ላይ ትኩረቱን ያደርጋል። ሩሲያውያን ተፈጥሯቸው ለውትድርና ሙያ ቅርብ ነው። የሚሻ ባቢቼቭ ዘመን የነበሩ ሩሲያውያን አባቶች ልጆቻቸው በውትድርና ዘርፍ ትልቅ ደረጃ ደርሰው ማየት ትልቁ ኩራታቸው ነበር። ሚሻም አባቱን ለማስደሰት በአባቱ መንገድ ለመጓዝ ወሰነ። ስለ ውትድርና ሲያስብ የመጀመሪያ ምኞቱ ታንከኛ መሆን ነበር። በዚህ ጊዜ ኢትዮጵያ አዲስ የታሪክ ምዕራፍ ጅማሩ ላይ ነበረች። ይህ ጊዜ አገሪቱ የራሷን የአየር ኃይል ለማቋቋም ደፋ ቀና ማለት የጀመረችበት ጊዜ ነበረ። ይህ አጋጣሚ የሚሻን ቀልብ ስቦት ከታንከኝነቱ ይልቅ ወደ የጦር አውሮፕላን አብራሪነት ሐሳቡ ሸፈተ። ኢትዮጵያ ላቋቋመችው አየር ኃይል ከልጆቹ መካከል አብራሪዎቹን ስትመለመልና ስታሰለጥንም ሚሻ ከተመረጡት ልጆች መካከል አንዱ ለመሆን በቃ። የተቀሩት ሰልጣኞች ባህሩ ካበ፣ አስፋው አሊና ተስፋዬ የተባሉ ወጣቶች ነበሩ። ሚሻ በኢትዮጵያ አየር ኃይል የመጀመሪያ የብቻ በረራውን ያደረገው እንደ ኢሮፓያን አቆጣጠር በመስከረም ወር 1930 ዓ.ም ነበር። ይህን በረራውን በብቃት በማጠናቀቁም በኢትዮጵያ አየር ኃይል የመቶ አለቃነት ማዕረግን ተቀብሏል። በመቀጠልም ለላቀ ትምህርት ወደ ፈረንሳይ ሀገር ተልኮ ትምህርቱን በማዕረግ አጠናቆ ወደ እናት ሀገሩ ተመለሰ። በኢትዮ ጣሊያን ጦርነት የኢትዮጵያ አየር ኃይል ከጣሊያን አየር ኃይል አንጻር ከተመዘነ ኢትዮጵያ ጭራሹን የአየር ኃይል አልነበራትም ማለቱ ይቀላል። መቀመጫውን ምስራቅ አፍሪካ ላይ ያደረገው የጣሊያኑ ጦር 510 እስከ አፍንጫቸው የታጠቁ ተዋጊ አውሮፕላኖች ነበሩት። በኢትዮጵያ በኩል ደግሞ የነበሩት በቁጥር ከ12 አይዘሉም። ያውም አንዳንዶቹ ወደ ተዋጊ አውሮፕላን የተቀየሩ ሲቪል አሮጌ አውሮፕላኖች ናቸው። በዛ ላይ ላሉት ተዋጊ አውሮፕላኖችም ቢሆን በቂ መሳሪያና ትጥቅ አልነበረም። በዚህ ሁሉ ልዩነት ውስጥ ግን እነ ሚሻክ ባቢቼቭ በቻሉት ሁሉ ያቅማቸውን ዋጋ ከፍለው የቁርጥ ቀን ልጅነታቸውን አስመስክረዋል። የኢትዮጵያና አቆጣጥር በ1944 ዓመተ ምህረት ሚሻ ባቢቼቭ በሩሲያ የኢትዮጵያ ኤምባሲ ዲፕሎማት ሆኖ ተላከ። በአባቱ አገር ሩሲያ ሳለም ከልዩ ዲማሊያ ኔስተርናኮቫ ጋር
ትዳር መስርተው አሌክሳንደር የተባለ ወንድ ልጅ ወለዱ። ከዚህ በኋላ ነበር የሚሻ ጤና እየተቃወሰ የመጣው። ሚሻ በ1947 ዓመተ ምህረት በስትሮክ ምክንያት ፓራላይዝ ከመሆን ደረሰ። ለከፍተኛ ህክምና ወደ ስዊድን ስቶክሆልም ኒውሮሎጂካል ክሊኒክ ተልኮ ቀዶ ጥገና ከተደረገለት በኋላ የሚሻ ጤና መሻሻልን አሳየ። መነጋገርና ማውራትም ቻለ። ነገር ግን የነበረበት የጤና ደረጃ የዲፕሎማሲ ስራውን መስራት የሚያስችለው ባለመሆኑ ለረፍት ወደ አዲስ አበባ ተመለሰ። ሚሻ ወደ አዲስ አበባ ሲመለስ ባለቤቱና ልጁ ግን እዚያው ሩሲያ እንዲቀሩ ተገደዱ። ይህም የሆነበት ዋናው ምክንያት የሶቪየት ሩሲያ ቦልሼቪክ ፓርቲ ሩሲያኖች ከሌላ ሀገር ዜጋ ጋር በጋብቻ እንዳይተሳሰሩ የሚከለክል ህግ በማጽደቁ ነበር። ሚሻ ባቢቼቭ ወደ ሀገሩ ኢትዮጵያ ሲመለስ ባለቤቱ ልዩ ዲማሊያ ከ10 አመታት በኋላ ሌላ ትዳር መሰረተች። ልጃቸው አሌክሳንደርም በእንጀራ አባቱ ሀጂ ሻካናዛሮቭ ስም መጠራት ጀመረ። ሚሻ ባቢቼቭ ከሩሲያ ከተመለሰ በኋላ በአዲስ አበባ ሲኖር ቆይቶ እንደ አውሮፓውያን አቆጣጠር በታህሳስ ወር 1964 ዓ.ም ተመረተ። ከዚህ ዓለም በሞት ተለየ። የተወደዳችሁ የሰዋሰው ቤተሰቦች፣ በቀጣይ ክፍል ሌሎች የኢትዮጵያና የሩሲያን ግንኙነት መሰረት ያደረጉ ታሪኮችን እናደርሳችኋለን። ውድ የሰዋሰው ቤተሰቦች፣ የዩቲዩብ እና የቴሌግራም ቻናሎቻችንን በመቀላቀል እንዲሁም የፌስቡክ ገጻችንን በመወዳጀት ተመሳሳይ ይዘት ያላቸውን ቪዲዮዎችና ጽሑፎችን ይከታተሉ። ከwww.sawaso.com ወይም ከGoogle Play እና ከApp Store መተግበሪያዎችን በማውረድ ሁሉንም የሰዋሰው ጽሑፎች ያገኙ ወይም የራስዎትን ጽሑፎች ለሌሎች ያጋሩ። ቤተሰብ ይሁኑ። እናመሰግናለን።